ኦሪት ዘፍጥረት ምዕራፍ 21 የይስሐቅ ልደት። እግዚአብሔርም እንደተናገረ ሳራን ጎበኛት። እግዚአብሔር እንደተናገረ ለሳራ አደረገላት። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በርጅናዋ ወንድ ልጅን ወለደችለት። አብርሃምም ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃምም ልጁ ይስሐቅ በተወለደለት ጊዜ 100 ዓመት ነበር። ሳራም እግዚአብሔር ደስ አሰኘኝ፣ ይህን የሚሰማ ሁሉ በእኔ ምክንያት ደስ ይሰኛልና አለች። ደግሞም ሳራ በእርጅኗ የወለደችውን ሕፃን እንድታጠባ ለአብርሃም ማን በነገረው አለች። ሕፃኑም አደገ፣ ጡትንም አስጣሉት። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣን አደረገ። የአጋርና የይስማኤል መባረር። ሳራም ግብፃዊቷ አጋር ለአብርሃም የወለደችለትን ልጅ ይስማኤልን ከልጇ ከይስሐቅ ጋር ሲጫወት አየችው። ሳራም አብርሃምን አለችው፣ ይህች ባሪያ ከነ ልጇ አባራት፣ የዚህች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና። ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። እግዚአብሔርም አብርሃምን አለው፣ ስለዚህች አገልጋይህና ስለ ሕፃኑ አትዘን፣ ሳራም የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራልሃልና። የባሪያይቱን ልጅ ደግሞ ታላቅ ሕዝብ አደርገዋለሁ፣ ዘርህ ነውና። አብርሃምም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ አቁማዳንም ለአጋር በትከሻዋ አሸከማት፣ ሕፃኑንም ሰጥቶ አስወጣት። እርሷም ሄደች፣ በአዘቅት መሐላም በኩል ባለው ምድረ በዳ ተቅበዘበዘች፣ ውሃውም ከአቁማዳዋ አለቀ። ሕፃኑንም ከአንድ ቁጥቋጦ ስር ጥላው ሄደች። ልጄ ሲሞት አላየውም ብላ ቀስት ተወርውሮ የሚደርስበትን ያህል ርቃ በአንጻሩ እየተመለከተች ፊት ለፊት ተቀመጠች። ቃሏንም አሰምታ አለቀሰች። እግዚአብሔርም የሕፃኑን ጩኸት ሰማ። የእግዚአብሔርም መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የልጅሽን ድምፅ ባለበት ስፍራ ሰምቷልና አትፍሪ፣ ተነሺ፣ ልጅሽንም አንሺ፣ በእጅሽ አጽኚው፣ ትልቅ ሕዝብ አደርገዋለሁና። እግዚአብሔርም ለአጋር ዐይኗን ከፈተላት፣ የውሃ ጉድጓድንም አየች። ሄዳም አቁማዳውን በውሃ ሞላች፣ ልጇንም አጠጣችው። እግዚአብሔርም ከዚያ ሕፃን ጋር ነበር፣ አደገም፣ በምድረ በዳም ተቀመጠ፣ ቀስተኛም ሆነ፣ በፋራን ምድረ በዳም ተቀመጠ። እናቱም ከምድረ ግብፅ ሚስት ወሰደችለት። በአብርሃምና በአቢሜሌክ መካከል የተደረገ ስምምነት። በዚያ ዘመን አቢሜሌክ ሚዜው አኮዘትና የሰራዊቱ አለቃ ፋኮል ወደ አብርሃም ሄደው አሉት፣ በምታደርገው ሁሉ እግዚአብሔር ካንተ ጋር ነው። አሁንም በእኔም በልጄም በወገኔም ከእኔ ጋር ባለ ክፉ እንዳታደርግብን በእግዚአብሔር ማልልኝ። ነገር ግን በእንግድነት መጥተህ ለአንተ ቸርነት እንዳደረግሁ አንተም ለእኔ ለተቀመጥህባትም ምድር ቸርነትን ታደርጋለ። አብርሃምም እሺ እኔ ምላለሁ አለ። አብርሃምም አቢሜሌክን
ብላቴናዎቹ በቀሙት በውሃ ጉድጓድ ምክንያት ወቀሰው። አቢሜሌክም አለ፣ ይህን ነገር ማን እንዳደረገው አላወቅኩም፣ አንተም ደግሞ ምንም አልነገርኸኝም፣ እኔም ከዛሬ በቀር አልሰማሁም። አብርሃምም በጎቹንና ላሞቹን አምጥቶ ለአቢሜሌክ ሰጠው። ሁለቱም ቃል ኪዳን አደረጉ። አብርሃምም 70 ቄቦች በጎችን ለብቻቸው አቆመ። አቢሜሌክም አብርሃምን፣ ለብቻቸው ያቆምሃቸው እነዚህ 70 ቄቦች በጎች ምንድናቸው? አለው። እርሱም እኔ ይህችን የውሃ ጉድጓድ እንደ ቆፈርኩ ምስክር ይሆኑልኝ ዘንድ እነዚህን 70 ቄቦች በጎች ከእጄ ትወስዳለህ አለው። ስለዚህም ያን ጉድጓድ አዘቅት መሐላ ብሎ ጠራው፣ በዚያ እርስ በርሳቸው ተማምለዋልና። በአዘቅት መሐላ አጠገብም ቃል ኪዳንን አደረጉ። አቢሜሌክና ሚዜው አኮዞት፣ የሰራዊቱ አለቃ ፋኮልም ተነስተው ወደ ፍልስጤም ምድር ተመለሱ። አብርሃምም በአዘቅት መሐላ አጠገብ የተምር ዛፍን ተከለ። በዚያም የዘላለሙን አምላክ የእግዚአብሔርን ስም ጠራ። አብርሃምም በፍልስጤም ምድር ብዙ ቀን እንግዳ ሆኖ ተቀመጠ።